አገራችን ላይ ከተወሰኑ አመታት በፊት ይሄ ስፖርት የመኪና ውድድር ስፖርት በጣም የታወቀ ነበር ከተለያዩ ሀገሮች ተወዳዳሪዎች እየመጡ የሚወዳደሩበት መንገድ ነበር ከራሻ እንግላንድ ጣሊያን ከተወሰነ ጊዜ በኋላ ግን ትንሽ የመዳከም ነገር ይታያል መንግስትም ትንሽ ትኩረት ቢሰጠውና ወደፊት እንደ ቱሪዝም አንድ አይነተኛ መንገድ ሊሆን ይችላል ብያስባለሁ ከመኪና ውድድር በፊት ተለያዩ ነገሮችን እናዘጋጃለን ፍጥነት ለመጨመር የሚረዱን ነገሮች ቀላሎቹ ክብደትን ለመቀነስ ወንበር ማውጣት አንዳንድ ጭስ ማውጫ መቀየር ለምሳሌ 2 3 ተፈረስ ጉልበት ለመጨመር እነዚህ ቀለል ያሉ ይኖራሉ ራሊ ሲሆን ደግሞ ለራሊ ጎማ መቀየር ሊሆን ይችላል ኢንጂን ላይ ደግሞ ሞተሩን የበለጠ ፍጥነት እንዲጨምር እናደርጋቸው አንዳንድ አፕግሬዶች ይኖራሉ ስፖርት ለመግባት የሚያስቡ ወጣቶች ከኛ በፊት የነበሩ ተወዳዳሪዎች ለኛ ያደረጉትን አይነት እገዛ እኛም ለነሱ እገዛ እንደምናደርግና ብዙም ያስፈራ ነገር የለውም በትርፍ ጊዜም ሊደረግ የሚችል ነገር ነው ስለዚህ እኛ የተቻለን እናግዛቸዋለን እንዳይፈሩ ይምጡ አብረን እንድንወዳደር ነው ማሰቡ ወደፊት ሞተር ስፖርት የሚያድግ ይመስለኛል አንም እሱን ተከትሎ አብረን መንቀጥል ይመስለኛል ከአሁን በአንድ ሲሲ ነው መወዳደረው ያንን ሲሲ ከፍ ይያልኩኝ ኢንተርናሽናልም ውጤቶች ለማምጣት ሞክራለሁ Mm-hmm.